አብዛኞቹ የአሜሪካም የኮንግረስ አባላት ለአፍሪካ አህጉር መልካም አመለካከት እንዳላቸው የሚናገረው ትውልድ ኢትዮጵያዊ የቀድሞ እጩ የኮንግረስ አባል ተፎካካሪው ማይክል ወይም ሚካኤል ያደታም መምረጥም የሚችሉ ትውልደ ኢትዮጵያንና የአፍሪካ ልጆች በአሜሪካ ፖሊሲ ውስጥ ለእነርሱ ለልጆቻቸውና ለቤተሰቦቻቸው ከዚያም አልፎ ለአገራቸው የሚጠቅም ፖሊሲም እንዲቀየር ከፈለጉ ብቸኛው መፍትሄ በነቂስ ወጥቶም የሚፈልጉትን ተወካይ መምረጥ ብቻ ነው ሲል ካሚላ ሀሪስም በልጅነታቸው ወደ ዛምቢያም ተጉዘው የመጎብኘታቸው ገጠመኝ ካሚላ ሃሪስም ከዶናልድ ትራምፕ በተሻለ መንገድ በአፍሪካ ህዝብም ቅርብ የሆነ ልብ እንዳላቸው እርሳቸውም ቢሆኑ በአፍሪካ አጉር ጉብኝቴም ለእኔ ለመጀመሪያዊቷም ጥቁር ምክትል የአሜሪካ ፕሬዝዳንት ታሪካዊ ነው ብለውታል እንደ ቻይናው ደቡብ የንጋት ጋዜጣም ዳሰሳም የጥቁርም ዝርያ ያላቸው ካሚላ ሃሪስም ተቀናቃኛቸውን ዶናልድ ትራምፕን በማሸነፍም ወደ ነጩ ቤተ መንግስት በመግባትም ታሪክ ቢሰሩም አሜሪካም በአፍሪካ አህጉር የምትተለውን ፖሊሲዋን በመቀየር ረገድም ለውይይት መቅረቡ አይቀሬ ነው የሚሉም ተንታኞች መኖራቸውን ጠቅሷል በኬንያው ናይሮቢ ሊጠናቀቅም ከሁለት ሳምንታት በታች የቀረው የአሜሪካውያን ፕሬዚዳንት ምርጫ ማን ወደ ነጩ ቤተ መንግስት ወይም ዋይት ይገባል ማንስ ለእኛ ለኢትዮጵያን ለአፍሪካ እና ለተቀረው አለም ምን ይፈይዳል የሚለው ጥያቄ የአሜሪካን ፖለቲካን እና የውጭ ፖሊሲዋን በቅርበትን ለሚመለከቱ ወገኖች ወቅታዊ መነጋገሪያ ርስም ሆኗል በመጪው ህዳር ወይም በፈረንጆቹ ኖቨምበር 5 2024 የሚጠናቀቀው የሌለ ሀያሏ አገር የአሜሪካ ፕሬዚዳንት ምርጫ ሁሉ ሁሉንም የዓለማችን ክፍሎችን በቀጥታም ይሁን በተዘዋዋሪም ተጽዕኖ የሚያሳድር መሆኑም በስፋትም ይነገራል ከዚህ አኳያ አሜሪካ በአፍሪካ የምትከተለው ፖሊሲና ግንኙነትም ከጥቂትም አመታት ወዲህም ከሞላ ጎደል ተመሳይ ወይም መጠነኛ የጥገና አቀራረብ ካልሆነ በቀር የጎላም ፈጣን ለውጥም እንደማይኖረው ይጠበቃል የዲሞክራቲክ ፓርቲው አባልና ከ1993 ኤሮፓ ቁጥጥር እስከ 201 የአሜሪካ ፕሬዝዳንት የነበሩት ቢል ክሊንተን የኢትዮጵያው ጠቅላይ ሚኒስትር አቶ መለስም ዜናዊን የኤርትራው ፕሬዝዳንት አቶ ኢሳያስ አፈወርቂን የኡጋንዳው ፕሬዝዳንት ዩዌሪ ሙሴቪኒና የሩዋንዳው አቻቸውን ፖል ካጋሜን መጻዎቹም የአፍሪካ አዳዲስም ተስፋዎች ወይም ደ ኒው ብሪድስ ኦፍ አፍሪካ በማለትም ካወደሱበትም አፍሪካንን በልማት ለማጎልበትም ዲሞክራሲን ለመገንባትም የሰባበትም አጠቃቀምን ለማጠናከር የተለያዩ የትብብር ስምምነቶችና ውሎችን ከተፈራረሙ በኋላም ለአፍሪካውያን የአሜሪካ አስተዳደር መሪዎችም አብዛኞቹም አፍሪካውያንን እንደ ትሮጃን ፈረስም ምሽግ ከመጠቀማቸው ውጪ ኢትዮጵያን ጨምሮ በርካታ የአፍሪካ አገራትም በገዦቻቸው የሰብዊ የዲሞክራሲያዊ መብትም ጥሰትም ሲካሄድባቸው የአሜሪካ አስተዳደር ባለስልጣናትም ችግሩን ከፖለቲካዊ እርምጃ ወይም ጥቅም ጋር በማያያዝ አካፋን አካፋም ሲሉም አልተስተዋሉም ከሁለት ዓመት በፊት በተካሄደው የደማፋሳሹ የሰሜን ኢትዮጵያ ጦርነት ወቅትም የአሜሪካ አስተዳደር አቋም እንደነበረ የቅርብ ጊዜም ትዝታ ነው የአሜሪካው ፕሬዚዳንት ጆ ባይደን ከእድሜ መክፋትና የጤና መታወቅ ጋር በተያዘ የምርጫውን እንቅስቃሴ እንዳማያቋርጡም ከፍተኛ የፓርቲው አመራሮችም እና የባይደን የቅርብ ሰዎች ብርቱም ጫና ቢፈጥሩባቸውም ባይደን ግን እግዚአብሔር በቃህም ካላለኝ የምረጡኝ ዘመቻይን አላቆምም ያሉትም የ81 አመቱ አዛውንቱ ፕሬዚዳንት ባይደን በመጨረሻው ሰዓት ምርጫውን እንደማይገፉበትን ውስጣቸው ስለነገራቸው ለምክትላቸው ለካሚላ ሃሪስ ቦታውን በመልቀቅም ከተቀናቃኛቸው የሪፐብሊካኑ ፓርቲው አባልና የቀድሞ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ጋር እንዲወዳደሩ መደረጉ በአንዳንድ የአፍሪካ ምሁራን እይታ አራት ቢሊዮን ህዝብ ላላት አራት አገራትን ለምትወክለው ወጣቶቿም ለበዙባት የአፍሪካ አህጉር ምን ተስፋ ይሰጥ ይሆን የሚል አይን ገላጭም ጥያቄም አስነስቷል ለወትሮ ከአሜሪካ አስተዳደር ጋር የጠበቀ ታሪካዊ ትስር የነበራቸው እንደ ኢትዮጵያ የመሳሰሉ አገራትም የአሜሪካ የውጭ ፖሊሲም በተፈለገው መንገድ ወይም ፍጥነትና ፈርጁም ባለመጓዙም ፊታቸውን ወደ ቻይናና ወደ ሩሲያ ያዘነበሉ የአፍሪካ አገራትን በአዲስን የልማትም ሽርክናም ፎረም መሰረትም አፍሪካ በአሜሪካ የውጭ ጉዳይ ፖሊሲ ውስጥ አለመረሳቷን ለማሳየትም የተለያዩ ጥረቶችም እየተካሄዱ ይገኛሉ በቅርቡ የኬንያው ፕሬዚዳንት ዊሊያም ሩቶን የጋ በዙት ፕሬዚዳንት ባይደን ኬንያም ከሰሜን አትላንቲክም የጣል ኪዳን አባል አገራት ወይም ኔቶ አባል ውጭ ለአሜሪካ ቅርብ የሆነች አጋር አገራችን ነችም የሚል ውዳሴ ማሰማታቸው በቅርቡም ለመጀመሪያና ለመጨረሻ ጊዜ ባይደን ወደ አፍሪካ አህጉር አቅንተው አንጎላን በመጎብኘት በታሪክ ውስጥ ስማቸውን የማስፈርም እንቅስቃሴያቸው አፍሪካ በአሜሪካ አስተዳደር አልተረሳችም የሚል አንድምታ እንዲኖረው ያደርጋልም ተብሎ ይጠበቃል አንዳንድ የፖለቲካም ልህቃን የፕሬዝዳንት ባይደን አስተዳደር በሰሜን ኢትዮጵያ ጦርነት ጋር በተያዘም በሰብዊ መብትም ጥሰትን ምክንያት በማድረግ ኢትዮጵያም ከ ፕሬዚዳንት ቢል ክሊንተን የስልጣን ዘመን ጀምሮ ታገኘው የነበረውን የማኒፋክቸሪንግ ምርቷን ለአሜሪካ ገበያዎች ያለ የምታስገባበት ወይም አፍሪካን ግሮስ ኦፖርቹኒቲ በእንግሊዝኛው መጻረቃል አጓም እንዲቋረጥ መደረጉ ለተመሳይም ጾታ ግንኙነት ወይም ጋብቻም እውቅና አልሰጥም ያለችው በርካታ አፍሪካን በባህል በሃይማኖት የተወገዘውን የተግባር ለሚፈጽሙ ወገኖች ከባድ ቀጣት እየጠበቅባታል የሚል ህግ ያወጣችው ኡጋንዳ ከአጓም ተጠቃሚነትም እንድትፋቅ መደረጉ የአሜሪካ አስተዳደር ከአፍሪካ አገራት ጋር ያለው ግንኙነት በመከባበርና በትብብር ላይ ብቻም ሳይሆን በአንድ አገር የውስጥም ጣልቃ ጉዳይ የመግባትም ረጅም እጆችም አለበት የሚል ወቀሳ መሰማቱም አልቀረም ሚካኤል ያደታም ትውልድ ኢትዮጵያዊ በሙያው ሲቪል ኢንጂነር ሲሆን የተለያዩ የአፍሪካ አገራትን በተለያይ ምስራቅ አፍሪካን ከስራ ጋር በተያዘም በቅርበት የሚያቅም ሲሆን ሚካኤል በሚኖርበት ሜሪካው ሜሪላንድ ግዛት ስምንተኛው ዲስትሪክት የኮንግረስ አባል ወይም ሴናተር በመሆን የመጀመሪያው ትውልድ ኢትዮጵያ ለመሆን ያደረገው ጥረት ባለፈው ግንቦት ወይም በፈረንጆቹ ሜ 14 2004 በተካሄደው ምርጫ 38 ከመ የመራጮችን ዩንታ በማግኘት የሪፐብሊካን ፓርቲን ወክሎ ወደ ኮንግረስ አባልነት ያደረገው ሩጫም ከወዲሁ ተጨናቅፏል ወይም አልተሳካም ሚካኤል በቅርቡ ከስዋሂሊ ኔሽን የቴሌቪዥን ጋር ባደረገው ቃለምልልስም የመራጮችን ድምፅ አግኝቶ ወደ አሜሪካው የህግ መወሰኛ ምክር ቤት አባልነት ቢገባ ኖሮ በርካታም ትውልደ ኢትዮጵያን ያልደገፉትም ጨቅላ ህፃናትን በትምህርት ቤት ውስጥ ስለ ፆታቸው ምርጫ እንዲወስኑ ወላጆችን በልጆቻቸው ጣልቃ እንዳይገቡ የሚያደርገውን የፆታና የዘር መድሎን ወይም ሬስ ኮንፊዥን እንዲቆም የኢትዮጵያን የዘር ሀረግ ያላቸው የአሜሪካም ዜጎች በኮንግረስ ውስጥ ድምፃቸው እንዲሰማም ድምፅ እንደሚሆናቸው ቃል ገብቶም ነበረ አፍሪካን በተመለከተ የአሜሪካ ውጭ ጉዳይ ፖሊሲ ባለፉት አስር ዓመታት በተከተለው የተሳሰተ ያለው ስሌት ሳቢያም ቻይና በአብዛኛው የአፍሪካ አገራት ውስጥ እጆቿን ከማስገባትም ተደላላ በምት ቀመጥ አሜሪካንን ገልል አድርጋታለችም ያለው ወልደ ኢትዮጵያዊ ሚካኤል የቀድሞው የአሜሪካ ፕሬዚዳንት ባራክ ኦባማ በተከተሉት የሳሳተ ፖሊሲ ኦባማም በኋላ በተጸጸቱበት አንድምታ የሰሜን አፍሪካይቷ ታላቅ አገር ሊቢያን መሪዋን ኮሬል መሐመድ ጋዳፊን ከስልጣን እናወርዳለን ዲሞክራሲንም እናሰፍናለን በማለትም ሊቢያን ወደ ቀውስ ምድር ለውጠዋታል የሚል አቋም ያለው ተወለደ ኢትዮጵያዊ ሚካኤል የእኔ በኮንግረስ ውስጥ ብኖር ይህንን የመሰለም ስህተትና ቀውስም እንዳይፈጸም የበኩሌን ጥረትም አደርግ ነበር በማለትም የዲሞክራቲክ ፓርቲውን የውጭ ፖሊሲን ኮንኖታል ምርጫን ካሸነፉም ለሁለተኛ ጊዜ ወደ ዋይት ሀውስ ቤተ ከአራት ዓመትም ቆይታ በኋላ በመጪው የፈረንጆቹ አዲስ ዓመትም የሚገቡትም አለም አቀፋዊነትም ሳይሆን አሜሪካንን የበልጥ የሚያገዝፉት ወይም አሜሪካኒዝም ፖሊሲን የሚከተሉትም ዶናልድ ትራምፕ እንደ ፈረንጆቹ አቆጣጠር በ2018 ሀይቲን ኤልሳልቫዶርንእና አፍሪካንን መሪዎቻቸውን በጅምላ የቆሻሻ ማስወጫ ናቸው የሚል ሰግጣጭም ቃላት በመናገር ከዚያም አልፎም ኢትዮጵያ በታላቁ ህዳሴ ግድብ ግንባታና የውሃ ሙሌት ከግብፅ ጋር በገባቸው ዲፕሎማሲያዊ ቁርቋሶ ላይ በተመለከተም ኢትዮጵያ አስገዳጅና አሳሪ ህግም ካልፈረመችም ግብፅ የህዳሴው ግድብን በቦምብም ልታጋየው ትችላለች የሚል ከዲፕሎማሲ ቋንቋም ያፈነገጠም አስተየት መስጠታቸው ከኢትዮጵያና መሰል የአፍሪካ አገራትም መጥፎ አስተዳድርን ዘረኝነትን ሸሽተው የሳራ በርሃን የሜትራንያን ባህርና የአትላንቲክ ውቅያኖስን አቋርጠው ወደ ተለያዩ አገራትን ለሚሰደዱ ተገን ጠያቂዎችም ጥሩ አመለካከትም አለማሳየታቸው ጸረ ህገወጥም ስደተኛ ፖሊሲም መከተላቸውም ጎረቤቶችህን አክብር የሚለውን ብሄልን ለሚከተሉ የአፍሪካ ተንታኞች ትራምፕም በመጀመሪያም እንዴት በዚህም ባህርያቸው የታላቋ አሜሪካ ፕሬዚዳንት እንዲሆኑ ታጩም ሲሉም ይጠይቃሉ አንዳንዶች በበኩላቸው በአሜሪካ ውስጥም ገንዘብም እናም ደጋፊ ካለህም የፈለግከውን ቦታም በቀላሉ ትደርሳለህ የሚለውን አባባልም ይገዙታል በእርሳቸው የስልጣን ዘመን መገባደጃ ላይ በሌላ ጎኑ የዛሬ አራት አመትም ከምርጫ ውጤት ጋር በተያዘም የአለም ህዝብም መሳቂያና መሳለቂያ የሆነችው አሜሪካንን ዳገም ለመግዛትም ወኔ ሰንቀው የአገር ውስጥም ጠላቶቼ ያሏቸውን ተቀናቃኞቻቸውን አንገትም እንደሚያስደፉ በ ባይደንና ባይደን ና በምክትላቸው ካሚላ ሀሪስም ጨምሮ በአቃቢው ህጎች ላይ ምርመራና ክስም እንደሚመሰረቱ በተለያዩ መድረኮችም ቃላቸውንና አስተየታቸውን የሰጡትም የ78 ዓመቱም የቀድሞ ፕሬዚዳንት ዶናልድ ትራምፕ የጽንስ ማቋረጥንና የተመሳይ ጾታ ግንኙነትን የመቃወም ፖሊሲያቸው በወግ አጥባቂዎች አፍሪካን ዘንድ ትራምፕ ዳግም ደግሞ ይንገሱልን የሚልም ይሁንታም አሰጥቷቸዋል የወቅቱ የሪፐብሊካን ፓርቲ በውጭ አገራትም የውስጥ ጉዳይ ጣልቃም አይገባም የሚል አቋም ያለው ትውልደ ኢትዮጵያው የቀድሞ እጩ የኮንግረስም ተወዳዳሪው ሚካኤል ከ350 ሚሊዮን የአሜሪካ ህዝብ ውስጥ ከ85 ከመቶ ያህሉ አሜሪካን በሌሎች አገር ጣልቃ መግባትም የለባትም የሚል ፍላጎትም እንዳላቸው ገልጾ የአሜሪካም ጣልቃ ገብነት ሊቢያን አፍጋኒስታንን ሶሪያን ወደ አፈርነትና ፍረስራሽነት ለወጣቸው እንጂ ጠብ ያለም እድገትም እንዳላመጣላቸው ከታሪክ እንማር ሲል አስተየቱን ሰንዝሯል የአሜሪካ ዋነኛ መርህም በመጀመሪያም በፈጣሪህም ወይም በእግዚአብሔር መታመን ነው የሚለው ፍልስፍና በህጋዊ ገንዘባቸው ወይም ዶላር ላይ ሳይቀር መታተሙን የሚናገረው ትውልደ ኢትዮጵያዊ ሚካኤል ፈጣሪን ከልቡ የሚፈራም ወንጀልን አይሰራም ዛሬ ላይ ግን ዲሞክራቶችም ይህንን የፈጣሪን ህግ የሚጻረሩ ያላቸው ተግባራትን ከጨቅላ ህጻናትም ሳይቀር በትምህርት ቤቶችም እንዲማሩ እያደረጉ ናቸው በማለት እርሱ በሚኖርበት በሜሪላንድ አካባቢ የሚኖሩ ትውልደ ኢትዮጵያን ትውልደ ኤርትራውያን ና አፍሪካውያን ወላጆችም ከህጻናቶቻቸው ትምህርት ጋር በተያዘ የገጠማቸውን መከራና ፍልሚያም እንደ ምሳሌነትም አቅርቦታል የምዕራብ አፍሪካ ጋናን በቅርብ በመጎብኘት ከዛሬም 3000 ዓመት በፊት አፍሪካውያን በባሪያ ፈንጋዮቻቸው ታግተው የሚገረፉበትን የኬፕም ኮስትም የማሰቃያም ካምፕን የጎበኙት ምክትል ፕሬዚዳንት ካሚላ ሃሪስ በዚህ ስፍራ የተፈጸመው አሰቃቂ ድርጊት ከቶውንም ልንዘነጋው አይገባም ካለፈው ታሪካችን ልንማር የግድ ይላል በማለት ለአፍሪካውያን ያላቸውን ውግንና ስሜታቸውን በነካ መልኩ ተናግረው ነበረ ከተማሩ ጃማይካዊ አባትም ከተማሩ ህንዳዊት እናት በአሜሪካው ካሊፎርኒያ ግዛት የዛሬ 6 ዓመት የተወለዱት 46ድተኛው የአሜሪካ ምክትል ፕሬዚዳንት ካሚላ ሃሪስ የወንዳያታቸው በደቡብ አፍሪካይቷም ዛምቢያም ዛምቢያ ሉሳካ ከተማ ውስጥ ከስደተኞች ጋር በተያዘ አገልግሎት የመስጠታቸውና ካሚላ ሃሪስም በልጅነታቸው ወደ ዛምቢያም ተጉዘው የመጎብኘታቸው ገጠመኝ ካሚላ ሃሪስም ከዶናልድ ትራምፕ በተሻለ መንገድ በአፍሪካ ህዝብም ቅርብ የሆነ ልብ እንዳላቸው እርሳቸውም ቢሆኑ በአፍሪካ አጉር ጉብኝቴም ለእኔ ለመጀመሪያዊቷም ጥቁር ምክትል የአሜሪካ ፕሬዝዳንት ታሪካዊ ነው ብለውታል እንደ ቻይናው ደቡብ የንጋት ጋዜጣም ዳሰሳም የጥቁር ዝርያ ላቸው ካሚላ ሃሪስ ተቀናቃኛቸውን ዶናልድ ትራምፕን በማሸነፍም ወደ ነጩ ቤተ መንግስት በመግባት ታሪክ ቢሰሩ አሜሪካም በአፍሪካ አህጉር የምትተለውን ፖሊሲዋን በመቀየር ረገድ ለውይይት መቅረቡ አይቀሬ ነው የሚሉም ተንታኞች መኖራቸውን ጠቅሷል በኬንያው ናይሮቢ ዩኒቨርሲቲ የምጣኔ ሀብት ፕሮፌሰር የሆኑት ሻን ኢራኪ በመጪው ህዳር በአሜሪካ የሚካሄደው ፕሬዚዳንታዊ ምርጫ ውጤት በአፍሪካ ጠበቀውን ያህል ለውጥም አያመጣም ለዚህም ማስረጃም ከካሚላ ሀሪስ በበለጠም የአፍሪካም ትስስር እና ደም ያላቸው በአባታቸው ኬንያዊ በእናታቸው ነጭ አሜሪካዊ የሆኑትም የቀድሞው የአሜሪካው ፕሬዚዳንት ባራክ ኦማባ ለአፍሪካ አጉር አንዳችም ከመሬት ላይ የወረደም ለውጥም አላመጡም አፍሪካውያን በጅምላም የወረፉትም ዶናልድ ትራምፕም ቢሆኑ ምናልባትም ቻይናን ለማበሳጨት በማለትም ለቻይና የሚጎዳ ለአፍሪካውያን የሚጠቅም በቅርቡ የውጭ ፖሊሲም ይቀይሳሉም ብሎ መጠበቅ የማይታሰብ ነው በማለትም በዋይት ውስጥ ጉልቻ ቢለዋወጥም የአፍሪካ ጉዳይ የአፍሪካ ጉዳይ ነው የሚልም አንድምታም ያዘለም አስተየትም ሰንዝረዋል ፕሬዚዳንት ጆ ባይደን የፕሬዚዳንታዊ ምርጫም ሩጫቸውን ለምክትላቸው ካሚላ ሀሪስ ከሰጡ ጊዜ አንስቶም ለካሚላ ሀሪስ ድጋፋቸውን የሰጡም ጥቁር መራጭ አሜሪካውያኖችም ቁጥራቸው ወደ 84 ከመቶ መጨመሩን የገለጸው ፒው የተሰኘው የህዝብ አስተየት ማሰባሰቢያ ማዕከል ይህ አሀዝም መራጮች እንደ አቆጣጠር በ2000 ለፕሬዚዳንት ባይደን ከሰጡት በ8 ከመቶ መቀነሱን አውስቷል አብዛኞቹ የአሜሪካም የኮንግረስ አባላት ለአፍሪካ አህጉር መልካም አመለካከት እንዳላቸው የሚናገረው ትውልደ ኢትዮጵያዊ የቀድሞ እጩ የኮንግረስ አባል ተፎካካሪው ማይክል ወይም ሚካኤል ያደታም መምረጥም የሚችሉ ትውልደ ኢትዮጵያንና የአፍሪካ ልጆች በአሜሪካ ፖሊሲ ውስጥ ለእነርሱ ለልጆቻቸውና ለቤተሰቦቻቸው ከዚያም አልፎ ለአገራቸው የሚጠቅም ፖሊሲም እንዲቀየር ከፈለጉ ብቸኛው መፍትሄ በነቂስ ወጥቶም የሚፈልጉትን ተወካይ መምረጥ ብቻ ነው ሲል ምክረ ሀሳቡን ሰንዝረዋልን ለብር ራዲዮ ለተጠናቀረው ታምሮ ገዳነኝ ቸርን ሰንብት መልካሙን ሁሉ ያሰማን